በውጭም ሆነ በአገር ውስጥ ያላችሁ የዩቲቪ ተከታታዮች በዩቲቪ ስም ሰላም እንላችኋለን። ዛሬ ሁለት እንግዶችን ይዤ ቀርብ ያለው የዛሬ እንግዶቻችን በህይወት ቲቪ በቤተሰብ ጉዳይ ላይ ለማስተማር ወደፊት ተከታታይ ትምህርቶችን ይዘውልን የሚቀርቡ በአሁኑ ወቅት የራሳቸውን ፋሚሊ ሪኒዋል የተባለ አገልግሎት አደራጅ ተዋቋቁመው በርካታ ህጻናትና እናቶችን በመርዳት ላይ የሚገኙ ጥንዶች ናቸው። ያደጉት በቀድሞ የኢትዮጵያ ህጻናት አምባ ነው። በቤተሰብ ዙሪያ እንደመስራታቸው ለአመታት የተጠራቀመ የከበተ ልምድ ባለቤት እንደመሆናቸው በቀጣዮቹ ወራት በህይወት ቲቪ ላይ በተከታታይ የቤተሰባዊ ትምህርቶችን ይዘውልን ይቀርባሉ። ከህይወት ልምዳቸው ያካፍሉናል። እንኳን ደህና መጣችሁ። እንግዶቼ ራሳቸውን በማስተዋወቅ ይጀምራሉ። እኔ ሽመልስ አይሌ ነኝ። ስሜ ጆኒ መርጋ ይባላል። ባለቤቴ መቅደስ ተመስገን ትባላለች። የሁለት ሴት ልጆች ወላጆች ነን። ትልቋ 24 ዓመቷ ነው። ትንሿ 20 ዓመቷ ነው። እንግዲህ በጊዜ ጨርሰናል ማለት ነው። በድጋሚ በጣም እናመሰግናለን ስለተሰጠን እድል ስለቤተሰብ እንድናወራ በዚህ ሚዲያ ላይ ስለገኘነው እድል በጣም አርገን እስካናችን ነገርዋለን። ጆኒ መርጋና መቅደስ ተመስገን በስቱዲያችን ተገኝተዋል። የተለያዩ ርዕሰ ጉዳዮችን አንስተን እናወራለን። እነዚህ ጥንዶች በቤተሰብ ላይ የሚሰሩ ናቸው። እስቲ ምናልባት ከልጅነት እንነሳና ስለናንተ ትንሽ እናውራ። የህፃናት አምባ ልጆች ናችሁ። ያደጋችሁት በቀድሞ የኢትዮጵያ ህፃናት አምባ ነውና ከዛ ጀምሮ እስካሁን ድረስ ያለውን አገልግሎታችሁና ያያይዛችሁ እስቲ ስለ ልጅነታችሁና ስለ አስተዳደጋችሁ የተወሰነ ነገር ብትሉ። አዎ፣ በተለይ እኔ ወደ ህፃናት አምባ የገባሁት በአራት ዓመቴ ነው የገባሁት። ማለት በጣም ልጅ ነኝ። አባቴን አላውቀውም ነበር። እኔ በዛ እና አባቴንም እናቴንም አላስተውልም ነበር። በኋላ ላይ አንድ ወንድሜ ከኔ ጋር እንደገባ አወቅኩኝ። ከአስር ዓመት በኋላ ነው መልሰን የተዋወቅ ነው እና ኦልሞስት ከአራት ዓመት ጀምሮ ህፃናት አምባ አድገን ነው እኔ አድግ የወጣሁት። መቅደስ ትንሽ ዓመት ቆይታ ነው የገባችው። ቢሆንም ሙሉ እድገታችን እዛው ህፃናት አምባ ውስጥ ነው ያደግነው። ያ ነው እንግዲህ እኛን ወደዚህ አገልግሎትም እንድንመጣ ጥሩ መንደርደሪያ ይሆናል። እንግዲህ በህፃናት አምባ ወይም ደግሞ በህፃናት አምባ ማሳደጊያ ውስጥ ማደጋችን ከዚህ የቤተሰብ አገልግሎት ጋር የራሱ የሆነ ግንኙነት አለው። ጆኒ እንዳለው እኔም በስምንት ዓመቴ ነው ወደ ህፃናት አምባ የገባሁት። ትምህርቴን እስከጨረስ ድረስ በዛ ነው የቆየሁት። በዛው በህፃናት አምባ ነው እንግዲህ ከልጅነት ጀምረን የምንተዋወቀው። እንግዲህ በዛ ህፃናት ማሳደጊያ ውስጥ ማደጋችን በራሱ የሚፈጥረው የቤተሰብ ክፍተት አለ። በእርግጥ በህፃናት ማሳደጊያ ውስጥ ገብተን ስናድግ አባቶቻችን በቀድሞ ጊዜ ኢትዮጵያ በነበረችበት በሰሜኑም በምስራቁም ጦርነት በመሰዋታቸው ምክንያት የተሰባሰብን እንግዲህ በህፃናት አምባ እና ለነዛ ለኢትዮጵያ ጀግኖች ለከፈሉት ዋጋ ውለታ ተደርጎ በዛ ዘመን የነበረው መንግስት የጦሩን ወይም የወታደሩን ቤተሰቦች ሰብስቦ የሚያሳድግበት ማሳደጊያ ነው። ያም ሆኖ በዚህ አይነት ሁኔታ ውስጥ በተሻለ ጥቅም በተሻለ እንክብካቤ ድጋፍ ውስጥ ብናድግም የራሱ የሆነ የቤተሰብ ክፍተት አለው። ከቤተሰብ ጋር አለማደግ ምቾቶች ማግኘቶቹ ሊሞሉት የማይችሉ የቤተሰብ ክፍተቶች አሉና ያ የቤተሰብ ክፍተት የቤተሰብን ማጣት የወላጅ አባት እናትን አጠገብ አለመኖር በቀጥታ አሁን ካለንበት የቤተሰብ አገልግሎት ጋር ከዛ ሐሳብ ጋር ይያያዛልና ይሄንን እንግዲህ ተረዳነው። በተለይም ትምርታችንን ጨርሰን ከወጣን በኋላ ወደ ህብረተሰቡ ተቀላቅለን በመኖርበት ጊዜ እነዛ ነገሮች በደንብ ይያያየናቸው መጣን። እግዚአብሔርም ደግሞ ክፍተቶቹን በተለየ መልኩ ያሳየናል። እዛ ክፍተት ውስጥ ያሉትን ነገሮች በቤተሰብ ክፍተቶች ውስጥ ያሉትን ነገሮች ለመሙላት ልባችን ተነሳ። እግዚአብሔርም ሐሳብ ሆነ
እንዲህ እንዲህ ያለን ወደ አገልግሎቱ መጣን ሞር በሰፊው ስለምን ሄድበት እዚህ ላይ ተወሰነ ካልኩኝ ይበቃኛል። እሺ እንደው ለማወዳደር ያክል ምናልባት ጆኒም ተጨማሪ ካለው ያዳብራል። በጻናት አምባ ውስጥ እንግዲህ ሲታደግ ምቾት አለ ከቁሳዊና ሌሎች አቅርቦቶች አንጻር የተሟላ ነው። ነገር ግን እንደው ከተፈጥሮዊ ቤተሰብ ጋር ከማደግ ጋር ካለው ጋር ስትስተያዩት ያለው ክፍተት ምናልባት ይሄንን በደንብ እንድትሄዱበት ብዬ ነው። አዎ በጻናት አምባ ከሌላ ጻናት ማሳደጊያዎች ለየት የሚያደርገው አብዛኛው እኛ ያየናቸው ጻናት ማሳደጊያዎች ማህበረሰብ ውስጥ ያሉት ነው የሚለው ማህበረሰቡ አዝኖላቸው ወላጅ የላቸው እንዲ ተብሎ ነው ያደጉት። እኛ ጋር ግን ስንመጣ የመንግስት ልጆች ተብለን ተከብረን ትልቁን ቦታ ተሰጥቶን ያደግነውና በደንብ በትልቁ ሲታይ የቤተሰብ ክፍተት እንዳይኖረን ተደርጎ ለማሳደግ ተሞክሯል። ምክንያቱም መቅደስ ቅድም እንዳለችው ለሀገር ባለውለታዎች ናቸው እነዚህ አባቶቻቸው። ስለዚህ መንግስት ነው ባለቤቱ የሚለውን በደንብ አጽርሰው ነው ጸርሶብን ነው ያደግነው። የሚያሳድጉንም ሰዎች ከነሱ ይልቅ ለኛ ክብር ሰጥተውን ነው። እኔ በዚህ አጋጣሚ ማመስገን ፈልጋለሁ። በጣም ነው የምንወዳቸው። አሁን ላይ ሆኜ ግን እኔ ላይ በተለይ እኔ ስፔሲፊክ እኔ እንግዲህ አሁን ስለ ራሴ ነው የምናገረው። ለምሳሌ የመጀመሪያው ህፃናት ማሳደጊያው 5 መንደር አለው። 2 ከዜሮ እስከ 6 ዓመት እና ከዛ በኋላ ኤሌመንተሪ 2 ደግሞ 1 ደግሞ ሃይ ስኩል አለው እና 06 ነው የምንለው። ከ06 እስከ 6 ዓመት የሚኖሩበት እዛ ያለው የነበሩኝ ወላጆች በጣም ነው የሚወዱን፣ በጣም ነበር የሚንከባከቡን። ግን እድሜያችን ሲደርስ የግድ ወጣንና ወደ ኤሌመንተሪ ገባን። ስለዚህ ምን ይሆናል? እነዛ በጣም ይንከባከቡን ይወዱን የነበሩ ቤተሰቦች ቀሩብን። እኔ አሁን የአይምሮ ጥያቄ ውስጥ ነኝ። ልቤም አይምሮዬም ጥያቄ መጠየቅ የጀመረው ያኔ ነው። በጣም ነበር የምወዳቸው። ያው አሁን ስም መጥቀስም ባያስፈልግም እያንዳንዱን አውቃቸዋለሁ። ኤሌመንተሪ ስገባ ብዛትም ጨምረናል ኤሌመንተሪ ውስጥ ያለን ታዳጊዎች። ሁለተኛ ደግሞ ወላጆቻችንም አሳዳጊዎቻችንም የዛን ያህል ቅርቦች አልነበሩ። ቢሆንም ግን በጣም ጥሩ እንክብካቤ ነበረ። እሱም ኤሌመንተሪም እስከ 8 ተምረን ስንወጣ እነዛ ወላጆቻችን አሁንም እዛው ቀሩ ወላጆቻችን። ሃይ ስኩል ደግሞ ሌላ ደግሞ ተንከባካቢዎች አገኘን። እና ይሄ ነገር እንግዲህ መንግስት ምን ያህል አክብሮ ቢያሳድገንም የመንግስት ልጆች እየተባልን ተከብረን ብናድግም ግን የወላጅ ጥያቄ ውስጤ ውስጥ በጣም ነበረ። ማን ነው? እኔ ማን ነኝ? የማን ነኝ የሚለው ጥያቄ ሁል ጊዜ ጥያቄ ይሆንብኝ ነበረ። እና ለእኔ ፐርሰናሊ ለእኔ ጥያቄ መልስ ይሆንልኝ ጌታ ማግኘቴ ነው። እኔ በጣም ገብቶኝ አይደለም ጌታን ያገኘሁት። ያኔ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሲሄድ ጌታን የምትቀበሉ ሲባል ቆይ በደንብ መርምሬው ብዬ ነው እንግዲህ በጣም አሳጥሬው ነው አሁን የምናገረው። እና በኋላ ላይ ግን እዛ ያገለግሉ የነበሩ ሰዎች እንግዲህ ሁላችንም እንጸልይ፣ ከእግዚአብሔር መልእክት አለ እንጸልይ ተባለ። ሁላችሁም አይናችሁን ጨፍኑ አሉ። እኔ ነኝ ያኔን ያልጨፈንኩት፣ ማንም የሚያቀኝ የለምና ማንን ሊያታሉ ነው? ያታላሉ ተብሎ ወሬ ስለነበር ማለት ነው። በኋላ መልእክት የሚያመጣው ሰው እኔን አያየኝም፣ እርሱም አይኑን ጨፍኖ ነው የሚያወራው። አንድ ሰው አለ ብሎ የራሴ የውስጤ አስተሳሰብ አሁን ያልኳችሁን ጥያቄዎች ሁሉ መናገር ጀመረና ያ ሰው ምን አለ፣ አንተ ሰው በእውነት ወደ እኔ ብትመጣ እኔ አባት እሆናለሁ አለ። በቃ ለመጀመሪያ ጊዜ አለቀስኩኝ። እንግዲህ የድርጅት ልጅ ብዙ ጊዜ ማልቀስ መሸነፍ ስለሆነ አላለቅስም። ትዕቢትም አለች ወንድነትም አለ። ናለቀስኩ በኋላ ጌታን መቀበል እፈልጋለሁ ብዬ ጌታን ተቀበልኩ እንጂ ጌታ ኢየሱስ ያድናል እንዲህ አይደለም። አባት ነው ያገኘሁት። ያ ነው ክፍተቱ ማለት ነው። እኔ ህይወት ውስጥ ፐርሰናል ህይወት ውስጥ የነበረ
የጥያቄ አባቴ ማጣት የኔ የምለው ወራጄ ማጣት ነው እንግዲህ ከስር ጀምሮ ባጭሩ ነው የተናገረው ያንን ክፍተት ሞላልኝ ጌታ ከዛ በኋላ ጌታ መከተል ጀመረ ወደዚህ አገልግሎት እንድንመጣ ትልቁን መሰረት ጣለልን ይሄኛው ተርኒንግ ፖይንት ነው ማለት ነው በጣም ድንቅ አገላለጽ ነው እናልባት ለምንፈልገውም ነገር ጥሩ መደል አይደል የሚፈጠር መነሻ ነው እንደው መቅደስ እዚህ ላይ የምትጨምሪው ነገር ይኖር ብዙ አልጨምረም ቀድም እንዳልኩት ነው አንተም መግቢያው ላይ ብለሃልና በጣም ብዙ ቁሳዊ ነገሮች እንግዲህ ቁሱን ብንተነት ነው አልቅ ስነ ልቦናዊ ድጋፎቹም አንድ ልጅ በህይወት ዘመኑ ማግኘት የሚገባውን ድጋፍ እንክብካቤ ለአካሉ ለአእምሮ ለስነ ልቦናው እንዲህ ተሰጥቷል መንፈሳዊ ነገሩ ላይ ያለው ነገር ሌላ ክፍተት ነው በወቅቱም የነበረው የስርዓትም ወደዛ መንፈሳዊነት ውስጥ የመውሰድም ሁኔታ አይኖርም እነኚህ ክፍተቶች ሁሉ ጊዜ ክፍት ሆነው ነው የነበሩት ቁሳዊ ነገሮቹ ምንም ሊሞሉት አልቻሉም ግን ቁሳዊ ነገሩ ዛሬም በጣም ለኢትዮጵያ ህዝብ በቁጥብ ለነበረው መንግስት ለአመራሩም ጭምር ምስጋና እናቀርባለን ምክንያቱም በዛ ጻፍ ማሳደጊያ ውስጥ በጠቅላላ በነበረው ወደ 17 አመት አካባቢ 16 አመት አካባቢ ነው ጻናታምባው ፈንክሽን ያረገ የቆየው ወደ 7500 በላይ ህጻናት አድገውበታል ትምህርት ተምረውበታል በጣም ብዙ ነገሮች ነው ከከተማ ከገጠር ከሰሜን ከደቡብ ከምስራቅ ከምዕራብ ከሁሉ ሰው መጥቶ አድገውበታል ተምረውበታል በልቶበታል ጠጥቶበታል ቤተሰቦች ወጣትነቶች የነበረባቸውን የባሎቻቸውን ሀዘን መንግስት ያጽናናቸው በዚህም ሁኔታ ደግፏቸዋል ያ ምስጋና የሚያሰጠው ነገር ነው ግን ይሁሉ ግዙፍ የሆነ ምስጋና ወይም ደግሞ የነገሩ ኡነታ ይያለ ያ ይሄ ባዮሎጂካል ወይም ደግሞ የስጋ ወላጅ ጋር አብሮ አለማደግ የሚለውን ግን እግዚአብሔር ብቻ ነው የሚሞላው እሱን በትክክል መናገር ይችላልውና ያንን እግዚአብሔር ሲሞላው እንጂ ቁሱ ሺ ጊዜ ቢደረደር አልሞላውም ለዛ ነው ቀደም መግቢያም ላይ እንዳልኩት ወደ ህብረተሰብ ውስጥ ትምርታችንን ጨርሰን በመንቀላቀልበት ጊዜ ጥያቄዎች ወደ አምሮአችን ይመጣሉ እንዴት ናቸው ምክንያቱም እዛ ውስጥ የሚጎድሉ ከሳትስፋክሽን ወይም ደግሞ ከልብ እርካታ ባለፈ አንዳንድ ጊዜ የህይወት ዲሲፕሊኑን ወጉን አካሄዱን ዊዝደሙን ሁሉ ሚስ ይደረጋል በቤተሰብ ውስጥ ሲታደግ በሀብታም ቤት ደግ ኢቭን በደሃ ቤትም አለ ከቤተሰብ የሚገኛል ከፍቅርም በተጨማሪ የሚደረጉ በጣም ብዙ በፓራሌሊንግ ውስጥ የሚደረጉ ነገሮች አሉና አት ሰም ፖይንት እነሱን ሚስማረጋችንን በኋላ ላይ ነው ኖቲስ ያደረግናቸው እግዚአብሔር የሞላቸውም ጀመረና ከዚህ አገልግሎት ጋር ያያያዝን ስናደርግ ሰዎች ባይ ኤኒ ሚንስ በተለይ ስጋዊ ቤተሰቦቻቸው አጥተው ማደግ የለባቸው ድጋፉ ምንክብካቤም እንኳን የሚያስፈልጋቸው ቢሆን መደረግ ያለበት ባሉበት ሁኔታ ባሉበት ቤተሰብ ውስጥ ባሉበት ኮሚኒቲ ውስጥ ሆኖ ነው የሚለውን ኮንቪክሽን ከዛ በኋላ ነው ይያልን ይሄን አገልግሎት በተለያየ መልኩ ያደረግነው የተለያዩ ሐሳቦችን ፕሮጀክቶችን ፕሮግራሞችን እየቀረጽን መስራት የጀመርነው እንግዲህ አሁን እንደነገራችሁኝ በጻናት አምባውስ ማደግ ቁሳዊ ነገሩ ቢሟላም ስነ ልቦናዊ ክፍተት ነበረው አሁን እናንተ በቤተሰብ ጉዳይ ላይ በስፋት እየተንቀሳቀሳችሁ ነው እየሰራችሁ ነው መጀመሪያ አሁን ያላችሁበትን አገልግሎት እስቲ ያጠራ አድርጋችሁ አስተዋውቁ ምን እየሰራችሁ ነው አንዳንዴ ጻናት አምባሰው አድጎ ለአገልግሎት ስንሄድ በተለይ ዘዋይ አካባቢ ዘዋይ ከተማ በተለያዩ ቸርቾች ይደናልና ጻናት አምባ ነበር ያደግነው سنላቸው ሰዎች በጣም ይደነቃሉ እንዴት እዛ አድጋችሁ እንዲህ አይነት ሰው ወጣችሁ ይላሉ ምክንያቱም ለስፖርት ውድድር ለምን ስንል እኛ አንቻለን በራሳችን የሆነ ኃይለኛ ነገርም አለን እንደናንተኮ አንዴ የሆነ ረብሻ ነበርና ጥይት እየተተኮሰ ጥይት አትፈሩም ወደፊት የምትመጡ ጀግኖች ናችሁ እና አሁን ደግሞ ተለውጠን ስናስተምር ሲያዩ በጋራ ስነ እንዴት ሰው ከህፃናት አምባ ይወጣሉ ብለውን ጠይቀውናል እና እኔ ለዚህ መልስ መስጠት ስለፈለኩ ነው
مالت early age لاينيت تجابانو بجزينة ودان دنت تجابته منوري جمرنو إني هسوستامتي صاعمة تواسيون يا أكل بقعت يلنم يا أكل بقعت يلنم سنة لبونا زجيجت يلنم ما برس وست النورنم إنديت نوهين تدار لي إندي لمسرات شارا تشوفلو سوي تيكال بزاوك سن مدا جن مسترو إخزابير بتشانو يعني يا تاريك إيرمي أساس راسمنت نو باجرو إيرمي أساس راسمنت نبيون إخزابير من دنيالو هيد وده شكل أسري بيت هيد نيالو نا بزام ميهونو ناساي هاللو نا يعني لهزب تناقرنو ناشا نبيو وده شكل أسري بيت سير شكل أسريو مولي يارغا يسران برا الجولة يالا سيد بلاش بدقابي اندو الددارغو سرا نازاقا بتعام اني لبين المينكا كالا لنا باونتو اني اكزابير اسرائيل اندو الدد كوال سرا منه يلا ينيا تاريك اندازينا سانا تام با بتعام ببزو انكبكابي عدقن جن قدمي هالكوت سنة لبونا ويمي بيتسب كفتت عدقن نزي ميتالو نقروش ناتشار اللي عدقن وده مهابرة سبو سنجابا عنا جيتان سنجا بلغن وانده وده ده مردسو سلسرانو زاري زينا جيدا رسنا نا اقل قلو تاكشنجا سنمدا نياي تقلت اللين بتعام بزوز اللييني سران البيت كاكزابير تقبلن يتقان البيت نبرتنو تي اكزابيري هونا اقل قلو تاكشن من دنو يتردانو مردات سو بتلي بتداروت اينام ماسي هون لجوج بترو environment استوهم بترو بو تاوست يعدقال بميل يتدمد مغني تاوست اغنيانو مكني عطم من ياك الزاك فرسا بيتسبنو باند مليلا ميوتانو تلازي بالنا ميستلي بتلي بالنسرا يكزابير منفس ياساسبني هينس لنبر تدار بيتسب لي انديت مسرات اللبتي ميلو بتعام لبزو بزي كوتشبلن عطنتنم رايم تكبلن بالت داروش لي فوكس عرقن دن سرا يهين راي تكبلن تنسان قبو قم من دنو تولد دنو بالنا ميستوش تينا ماسيونو تولد دو تينا مايونا اكا يهينو انتنو قولو سلازي من مارقا لبن كدمقا بيتشا كتدار بفيت سو سلتدار هوت قبتو تاوكو مقبات اللبتي ميل عمالكا كتستقبان بتداروست ميانورا سلت دار من النت ما هوك علبت سلت دار من النت سايون يكزابير حساب يه يكزابير تقوامنو ينيام حساب عدلم يكزابير تقوامنو تقوامون ان حسابون تررتو مقبات يا تينام ما يرقال نزي سوش تينام ما سيونو لجو تشاكشو يتبقالو عكبابي لي تسونو يرقالو لبركتيون عدلو مالتنو يهينو من نشاكشن سلزي من عرقل كدما قابتشا دهرا قابتشا سلت أنا وچن بمستد چرچ وچن لما قزت نسا چرچ لما قزنا إنيا علامة تلقو مكنياتون بيتا كريستيان نات آهون لي تلق عاكمي اللات تلقو عاكم آمن فسك الدسنو يانن آوكا كاقيتا قا تسمامتو منورين ميچل ونتن يابرهاني اللو چرچ وچ قانو مالت يامن سو قانو يهي بكا كاونت بلاي اونتي هنا نقرنو منفس كدوسن مرداتنا كسوغا عبرو منوري چالي بالتدا لبركتي هنا يعنن ماسا ييتنو ينيا تلقو قب كذابة الرفنق دين دمانم سووچم سلهونن بتداروست على مسمامات سيهون على مقوابات سيهون سووچ بقل دقمو يمكرا قلقلو تنسا قلن النزي وانو عنا يقلقلو تاچن من نشاوچن عجو እንግዲህ እንደ ቤተሰብ ደግሞ ጠለቅ ብለን ስናይ እኔ ትንሽ ጊዜ ወርድ ቪዥን የሚባል ቢሮ ሰርቻለሁና ተጠቃሚዎችን የሚረዱ ሰዎች ወይ የሚደገፉ ሰዎችን ስንመርጥ የደሃ ደሃ ብለን ነው የምንመርጠው እና በቤተሰብ መነጽር ውስጥ የደሃ ደሃ ብለን ስናይ እኛ እንደ ራያችን ስናይ ባሎቻቸውን በፍቺ በሞት بمكادات ياتو ساوج قل جو تشاكو لبتشا مياسادقو ناتو جن النزينا تشو ببيتسب زور ببيتسب انصار يدها دامي بارت قبيو تشاكو
ببرس يتمن كامس متوبتاج لجوجاتشو مسب سبيت يشجعون ناتوچن بندق قف دقمو كدم سن الناس عالكوت يعني يشجعر انداي فتر ولا جنداي كاير باتشو النات سب سبع ماسات دقن دتچن السوام بندق قف بزونا قر الناتر فعلن عندي بفرسو نقر لين قدي يم مفرسو بزو ببزونو قدي هين سنارك اندا اني جوم منو اني جولاي دقمو امنتاي فكدم اندي اينات هلونم بزي تقودو سواتشنو من رداو لذي يا بإني جو منجر يدها دها يو يمن لاتشو بيتو تشاتشو يفرس باتشو ناتوچن لجو تشاتشو نداي بتنو كنسو جان ديارجو يميل عند بروجكت هلن قدي هني مسألة باتشو نالبستين ما تدرس تجمعري جوني جرسو تعلم بدم بعصا وتشون قال سؤال يزي يا قل قلو تاچن تلقو كل فنا مسارتو يا فرسو بيتسب عهون من دايت دقم زيابيري ستان راي سلطان اوچن بمستت ماما كر بمسرات ندالو دقمو مجرشام لاي ننجي سينجل مازر سننا لجور چاچون اقماتشون بمدقف امپور بمدرق اردي تدارو تبتنوال بفتشم يهونال بموت يهونال تكر تولي هوني چلال بمن مونيتا بچا يا بروكن فاميلي تسبسبو لجوجوان سبسبا تولدوان سبسبا عطرفا متانور النات اللي مفتر سوستان يونج دي يزي هوليستيك فاميلي امبورمنت بلن بزا بروغرام مستانونا وغالام سفارغن للمتابة انشلالن كارنتلي بتالي روميا كلل وليسو كتامالي ببزات الناتوچن هالجوجوان يزن يهن سراع اي سرعنا كمنم بلايجن چبقرون داي فتر يبيسب كفتتن داي فتر كمكلا كلانزا ترينينغو بتعم سفي شفانيزو يمن سراونو بتعم بزو پرسنتون يزو يمن سراو سراونو كزانو اندالو كونسلينغو يمتال كزا امپاوربنتو ويمدمو لمسفلق دقاف مستتن بزاملكو يادرقن انجدي يا ينو بتعم كالجنت يا ينو يبيت سب المفرس قد قدوم بزاقة بزيقة ناقوم بلن انجدي كزابير قار لما تقاتي يموكرن يالن لك نقرنو نجدي ننتعون بزي بي والتيفي تكتاتي لورات من الباتم لا متاتي ميزلك سفي بيت سبت مرتل التستمرونو هي يكابت اللمداتشون لما كافل ملكا مقات عمينو ميونو من البات مكدس اندو كزيقا يايزش عون باقراتشين بلون ببيت كريستيان يميتايو عبيت بيت سبايو چكروج من ناتشو ننتعون نسو لما كرف اندمي سرا عند تيم عندي تنوع متقلج أشوا. عندي من نايونو بدرسنا بالزمن زمن وسيلوت يعلم دقت فتنات بزو يتكنولوجيا مسافات يمن لاتشوا globalization post modernism يعلم بزو يمن لاتشوا نقول بكفة تانية هنيتا بيسبن ويتقبلوت. traditionally ويمدا مو كدمو ينبرو يبيسب مسارات سرعته. وغو مكبابرو even اماين بوهنو اماين بالو هنوم ما برسب زندي نبرو يبيسب السيت ايه تشرشره يمتعبت جيزي لينونا سفينا چو نسون لما زرزرنا ليان داندو چگر سولوشن يادرغو بيان داندو لاي مهيد راسن مبتات اسنو جن عند مسالي هلق زي يميتاوك مسالي اللي عدل عند يبانك بيت سراتينيا وده بانك بميك اتربت جيزي سلتلايو فورجيد بروتش አይደለም እንዲማር ወይ ማነው እንዲያጠና ሱን እንዴት ስካን እንደሚያደርግ ሱን አይደለም የሚነገረው ከዛ ይልቅን ስለኡነተኛ ይብር ነው እንዲማር እንዲያውቅ ይደረጋል ያ ማለት ሐሰተኛው በሚመጣበት ወይ ፎርጅዱ በሚመጣ ጊዜ በቀጥታ ዲቴክት ያደርጋዋል ይሄን ለመረዳት ወደ ባንክ ቤት ሲከድ ማሽን ላይ አስገብቶ መመርመር ውስጥ አይገቡ ሞስትሊ በቃ ይዘቶቹም በአይን እንደ በቃ ሽታ ሲቀራቸው ነው እንግዲህ በቃ በአይን አርጎ በዳሰሳ ይላሉ ያ ማለት ምንድነው ስለኡነተኛው ይብርኖት በቂ ዕውቀት በቂ ግንዛቤ ስለወሰዱ ነው ሐሰተኞቹ መፈልፈላቸው አይቀርም የሰሜን የደቡብ የምስራቅ የምዕራብ የዚህ ሀገሩ የዛ ሀገሩ ይያልን የሱን እንዴትና አርግ የሱን ፎርጅድና አጥፋ ዲቴክትና አርግ ይያሉ ከተከደ ስራ አይሰራም ልክ እንደዛ ዓለም በዚህ ሰዓት በጣም ብዙ የቤት ስራ አላት በአጠቃላይ ህይወት ላይ ነው ይልቁንም ደግሞ ቤተሰብን በጣም አፌክት ያደረገ ያለ ነገር ነው
كلا المسالي إنكري بعد دوغو تاجرات بينام كنور النت وده نورمال يتكيره the term inclusive يالني مت أناو يتمسح سعيد صوت عجب تشال المسالي على صوت أوتشن ما كير على سوش بقى على راسه شو بقى توالك أول هلو نجر أكلات شون مكير وندي بلاو specific نزيف كدمي على قاتشو بتأم بيت سبلا يراسه شون هنا علو تاوي نجر تلك على قاتشو أول يان دانو شجر لزين يوم السبل زين يوم السبل نعم يجزي أبي رحصة لجابتشا يجزي أبي رحصة originally من دون نبر وده زفت رات النمل لسالة كل جزين بتمشط وتشتنا من داس ساتشو كل جزين من دجاج ماتشو إن السنو بتلاقي ملك من جلس أتشو لك يسوع كرستوس إن ده تيجي قطنا ما توسون قيلا يا دلة موسى سلفت شيء تيجي أنستو موسى إيهن هين بهجو على يتفتتشو ورقتواني سطعت عندي هبال على بلوسيت أيقود يسوع كرستوس يملا سومس جيت عزيا بهركن كما جمرة عندي هلال بلو back to the origin تلزي هنيام باقل بلو تاچن بتاع ما زنو سطتن من مكره بتصفف عالم لا يلو تنشالين جوش سايحون سو تشلو وده مسافة كدوس حساب وين وده كبره يعزيا بهر تلك إجابة حساب عندي ملسو وده زا إيه وانني ندفو ويبدو original بلو برينتون دي ملسو بتمرتو تشاتشن بما ماكرو تشاتشن بتلاقي يهونيتا يان اللي ما درقنا مكرس يجاكو نجن ديت ساز ادا مقب سسارا يعني يسألي سويينا بالازي قولو شكر I'm sorry